ሁላችንም ባደግንበት ማህበረሰብ ሴት ልጅ በጣም ብዙ ኃላፊነት አለባት። ባንቺ ላይ አገርሽን እናያለን። አንቺ ጎበዝ ልጅ ስትሆኚ፣ ስትማሪ፣ ራስሽን ስትለውጪ፣ በራስሽ ስትተማመኚ ብዙ ነገር መፍታት ትችያለሽ። የተፈቱ ብዙ ሴቶች ሲኖሩ ደግሞ አገራችንን እንቀይራለን። ደግሞ ከሁሉ የበለጠ አንዳችን ለአንዳችን እህት ስንሆን ተያይዘን እንወጣዋለን። እህትማማችነት የፈለግነው ጋር ያደርሰናል። ሰው እንደሚለው ሴቶች ለአንድ ሴቶች ጥሩ አይደለም ይው ውሸት ነው። እንዋደዳለን፣ እንረዳዳለን። ሴቶች ለሴቶች አቅም እንሆናለን፣ እንገነባለን፣ እንቀየራለን።